ከዛ ሽንት ቤት ይዘኝ ሄደችና ጋባን እና ሽንት ቤት ይዘኝ ስትገባ እናቴ ድንግል ማርያም ልትገልሽ አዎ ልትገልኝ እሺ አትወጣልና እዚህ ጋር ምን ነገር መፈልጋው በስደት እመቤታችን ድንግል ማርያም ለያዙ እመቤቴ ላመኑ ድንግል ማርያም በትከክላለች የተሰጠኝ ክፍል ውስጥ ተኝቼ ማለት ነው ያገይስ ታለም ስላሴ ስላድኖ የቅዱስ ሚካኤል ስላድኖ የእመቤታችን ስላድኖ ቤቱን ሙልት ታድርጎት ብርሃን ሲበራ ይይ ማለት ነው ሰራ ሴትዬ ሙስሊም ነች አዛምነች አታምንም ግን እኔ ጸሎት ሳደርግ ስሰግድ የካንሰር በሽተኛ ነችና እየገባች እባክሽን ለኔም ጸሎት አድርጊልኝ የእናንተን አምላክ እኮ አውቀዋለሁኝ የእናንተን ማርያምን እኮ አውቃታለሁ ትለኝ ነበረ ታውኩኝ ማለት ነው እዛ ጋር ምክንያቱም ስለት ይዛለች ገብታለች ልጆቹን አስወጥታልካለች እሷ ወስናለች በእሷ በኩል ማለት ነው እኔ ደግሞ እዛ ጋር እናቴ ድንግል ማርያም አንቺ ኩከይለሽዋ ማርያም አንቺ ሰቅላያዋ ማርያም እውነት አሳልፈሽ ትሰጭኝ ሆነ ነው የምል እኔ ሰላም ለኪ እያደረግኩ ነው እና እጇ እንደዚህ ነው የሚንቀጠቀጠው ማለት ነው ተናገሩ بسم الله وولد ومنفس قدوس احادو املاك امين سبحانه لاغزابير لزاب صحن اسكذاتي ساعات اسكي ساعات يدرسن املاكاتين اغزابير سمو يتمسغنا يهون بملو عالم يتغنيو اغزابير سوبوچ ميبيتاچين يقدس دينغل مريم قال كده لجوچ اندوم يقنقوينش ميديا تكتاتايوچ بيالاچو بسلامتا يدرس زاريم تناغرو دنق سراون مسكرو تامرو للعالم نغرو بميل مرها غبر زيچ بوتا لاي يمغنياو بزي በመስክርነት ነው ወይም ደግሞ ተናገሩ ድንቅ ስራዋን መስክሩ ታምሯን ለዓለም ንገሩ የእመቤታችን ከሆነ የቅዱሳኑ እግዚአብሔር በቅዱሳኑ ድንቅ ነው ተብሎ እንደተጻፈው በእመቤታችን በእናቱ ድንቅ ነው በቅዱሳኑ በመላእክቱ በጻድቃን በሰማያታት እግዚአብሔር ድንቅ ነውና እንግዲህ ዛሬ የእመቤታችን ወዳጅ ብዙ ነገር ያደረገችላት እህታችን መታለች ተዋውቀን ቀጥታ ወደ ተደረገላት ነገር ነው ምን ሄደው እንኳን ደህና መጣሽ እንኳን ደህና ቆየች ማልበል ራሂል ባላለ ራሂል ከመቤታችን በጣም ልዩ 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 ነገር አድርጋልኛለች ብለሽ ለኔ ስትነግሪኝ ይሄማ በአለም ላይ ቢነገር ቢመሰከር መቼም መቤታችን ህይወታችን እስትንፋሳችን ስለሆነች ማለት ነው ከዚህ እስከ ዱባይ ከዱባይ ተመለሰሽ ከዚህ ብዙ ታሪክ አለሽና እስኪ እንደው ከዱባይ ወደ ዱባይ ሄደሽ በተለይ ተደረገልሽ ትልቅ ተአምር ነግረሽኛል መቤታችን ከፊትሽ ሆና ብዙ ነገር እንዳደረገችልሽ ግን ከዛ በፊት እዚህ የነበረሽን ጀምረሽ እስኪ ወደ ዱባይ ደግሞ አብረን እንሄዳለን እሺ እንግዲህ መቤት ለኔ ብዙ ነገር አድርጋልኛለችና በህመም ምክንያት ነበርሁኝና አጋጣሚ በስራ ቦታ ያለሁኝ እዚህ ያለሽ ማለት እዚህ ያለሁኝ እና ስራ ቦታ ያለው ህመም 58 አካባቢ የኪዳነ ምህረት ጸበል አለ እና በታክሲ እዛ ቦታ ሳሪስ ማለት ነው አዎ ሳሪስ እና እዛ በታክሲ ነበር ይዘውኝ ሄዱ አሁን የከስንት አመት በፊት ነው 5 አመት አካባቢ እሺ 5 አመት አካባቢ ነውና ተሸክመው ነው ይዘውኝ የገቡት ወደ ጸበሉ ጸበል ቦታም ስገባ ያው እነሱ ናቸው ወደዛ ውስጥ ያስገቡኝ ማለት ነው እና እዛ ከገባሁኝ በኋላ ወደ 2 ሰዓት እናምን አካባቢ ነው ጸበል ቦታ ይቆየችኝ ከዛ በኋላ ግን ወደ ራሴ ተመድቻ ነበር እሺ ተሸክመውኝ ይዘውኝ ገቡ ከዛ ራሴ በግሬን ወጥቼ የመጣውትና እናቴ ኪዳነ ምህረት ይሄን ነገር አድርጋልኛለች ከዛ ያው በዚህ ሁኔታ ያያለሁኝ ወደ ጻድቃኒ ማርያም ነበር ሄዴ ነበር ከዛ በኋላ ራስሽን ትለሽ ወደ ጻድቃኒ ሄድሽ አዎ ራሴን ትዬ ወደ ጻድቃኒ ቆምሽ ማለት ነው እሺ ወደ ጻድቃኒ ማርያም ሄድኩኝና ጻድቃኒ ማርያም እየተጸበልኩኝ ባለውበት ሰዓት እመቤታችንን ብዙ ጊዜ ያያታለሁኝ በህልም ያያታለሁ ድንግል ማርያምን እና በሰማይ ላይ ልጇን ታቅፋ ይዛ እንደዚህ እየተንቀሳቀሰች ነው ማያት ሁሉ ጊዜ እዛ ቦታ ላይ ሲሄድ ማለት ነው እና ለምን እንደው ማያት እናቴ ድንግል ማርያምን እዛ በቃ ሄደሽ በጸሎት በስግደት በሱባኤ ሆነሽ ነው እንግዲህ አዎ ጻድቃኒ ማለት ነው አዎ ጻድቃኒ አዎ እና እመቤቴ በሰማይ ላይ ሆና እየተንቀሳቀሰች ልጇን ታቅፋ ሁሌ ነው የማያት እና ይሄንን ነገር ያያየሁኝ ሱባኤ ይገባለሁኝ እና ሱባኤ ገብቼ ያለ
የመቤታችን ስዕል በሰማይ ላይ የማያት ድንግል ማርያም ስዕል አድኗ ልብሴን እንደዚህ ትይዘኛለች ማለት ነው። ስዋዬ ቦታ ላይ ሁኜ በህልሜ ከዛ ነይ ተከተይኝ እያለች የመነኮሳት ግቢ እኮ የትኛዋ ማርያም ያልሽው? የጻድቃኔ ማርያምን እና ያንን ቦታ እያንዳንዱን ነገር ታሳየኛለች ማለት ነው። እዛው ሁነሽ ማለት እዛው ሁኜ እና በዛ ሰዓት ያው ብዙ አይገባኝም እኔ እና በዛ ሰዓት እንደዛው ነው ያለው ሁኝ ባለው ሰዓት ጸበል ተጸብዬ ጸበሉ ቦታ ላይ ቁጭ ብዬ በነበርኩኝ ሰዓት አንድ እህታችን ትመጣለች ወደኔ። ከዛም ቀጥታ እንደዚህ ያያዩስ ነው የምትመጣና ይሄኛው ፊት ለፊት በጋድ ነው። አዎ በጋድ ነው ይሄኛውና ፊት ለፊት መጣና ሰላም እህቴ እንዴት ነሽ ትለኛለች። እግዚአብሔር ይመስገን ደህና አላታለሁና እኔ ወደ አንቺ የመጣሁትኝ እመቤቴ ልካይ ነው እና ላናገርሽ ፈልጋለሁ ትለኛለች ማለት ነው። በዛ ሰዓት ደነገጥኩኝ እንደዛ ስትለኝና ጠየቅኳትኝ። እኔ ከምርሽ ነው እውነትሽ ነው የሚል አይነት ጥያቄ ነው የጠየቅኳትኝ። አዎ እውነቴን ነው ትናንትና ነው ከውጭ የመጣሁትኝ እና አንቺን ላገኘሽ ፈልጌ ነው የመጣሁት ትለኛለች ማለት ነው። እሺ ብዬ ተነጋገርን፣ ሄድን ወደ ገዳሙ ሄድን። ከዛ በኋላ ኤልሻን ራሄል እመቤቴ ነች ወደ አንቺ የላከችኝ፣ ትናንትና ገባሁ ከቤተሰብ ጋርም አልተገናኘሁም፣ ስለዚህ ወደ ውጭ ትሄጃለሽ አለችኝ ማለት ነው። እሷ የምታወሩት እዛው ጻድቃኔ ማርያም? እዛው ጻድቃኔ ማርያም ሁነን ነው። ወዴት ነው ታዲያ ወሰደችሽ? እዛው ጻድቃኔ ማርያም ሁነን ያው ወደ ውጭ እንደምሄድ ነው የምታወራኝ። አይ ወሰደችኝ ያልሽው ወደ ገዳሙ ወሰደችኝ ያልሽው? ከጸበል ቦታ ወደ ገዳሙ ሄድ። ከጸበሏ ወደ ቤተክርስቲያን? አዎ። ከዛ በኋላ ያው ያለውን ነገር አወራችኝ። እያወራችሁ ሄዳችሁ? እያወራን ሄድን። ያለውን ነገር ነገረችኝ። እኔ ያመኛል መሄድ አልችልም አልኳትኝ። አይ ይሄ የእመቤቴ ፍቃድ ነው ትሄጃለሽ አለችኝ። እዛ ቦታ ላይ ሶስት ቀን ነው አብረኝ ቆይት። ከዛ ወደ አዲስ አበባ መጣን። ፓስፖርቱን አወጣችልኝ፣ ተላከ፣ ቪዛ ምናምን ነገር ማለት ነው። ፓስፖርቱን ያወጣው ልጅቷ? አንቺ ግን በውስጥሽ ነበር እወጣለሁ የሚል ምንም አይነት ነገር የለም። የሚገርም ነው። እኔ ስለሚያመኝ ምንም እንደዚህ አይነት ነገርም ወደዛ መሄዳለሁ የሚለው ነገር ሳቢም የለም ከውስጤ ማለት ነው። ከዛ ፓስፖርቱ ተወጣ ምናምን እንትን አለችኝ። አይ ኮከየለሽ ማርያም እሄዳለሁ አልኳትኝ። እስከሄድ ድረስ ኮከየለሽ ማርያም እሄዳለሁ አልኳትኝ። ከዛ ተመልሼ ወደ ኮከየለሽ ማርያም መጣሁኝና ኮከየለሽ ማርያም ቀጥታ ሱባኤ ነው የገባሁትኝ። ኮከየለሽ ማርያም ያው ዋሻ ነው ገዳሙ ታውቀዋለህ። ከዛ ሱባኤ ገባሁኝ። ሱባኤ ከገባሁ በኋላ ዋሻ ውስጥ እንደዚህ ቁጭ ብዬ እንደዚህ ልፍ የሚል ነገር ነው የሚታየኝ እና በድምጽ ተነሽ ውጭ ከዚህ ቦታ ነው የምትለኝ ማለት ነው። ከዛ እንዴት እንደዚህ ትለኛለች የሚለው ድንጋጤ መጣብኝ ማለት ነው። አምድ ቆይት መጣና ተነሽ ውጭ ትለኛለች። እመቤቴ ምን አይነት ኃጢአት ሰርቼ ነው ምን በድዬሽ ነው ውጭ የምትይኝ የሚለው ነገር ድንጋጤ ፈጠረብኝና በጣም አለቅሳለሁኝ። ከዛ ሳለቅስ በጣም ብዙ ሱባኤ የገባ ሰው አለ ወረቀት እየጻፉ እባክሽን አታልቅሽ፣ እኛ ጥያቄ ይዘን የመጣ ነው ድምጽሽ ረበሸን ነበር የሚሉኝ ማለት ነው። እኔ ግን እማማ ኮከየለሽም ዋሻ ውስጥ ማለት ነው? ዋሻ ውስጥ? አዎ። እና ጎበዝ ነሽ፣ ዋሻ ውስጥ ነው የምትገኝ? አዎ ዋሻ ውስጥ። ከዛ እመቤቴ እኔ ያለ አንቺ ህይወቴ ባዶ ነው፣ የኔ ህይወት ያለ ባንቺ ነው እና ለምንድን ነው ውጭ የምትይኝ? ምን አድርጌሽ ነው ነው የኔ ማለት ነው። ከዛ በኋላ እኔ መጨረሻው ነው ያለው፣ እስከ መጨረሻው ድረስ እጠብቅሻለሁ፣ ግን ከዚህ አልወጣም አልኩኝ፣ ወሰንኩኝ በራሴ ማለት ነው። ግን በየሰዓቱ እየመጣች ውጭ ነው የምትለኝ። ውጭ የምትልሽ በምንድን ነው? እንደዚህ እልፍ ትላለች። በድምጽ ነው በድምጽ እልፍ ስትል በአካል ነው የምታያት? አዎ በአካል እልፍ ትልብኛለች። እና እሷ መሆኗ እንዴት አወቅሽ? ማለት ያው በዛ ሰዓት ጠለቅ ያለ እንትን የለኝ፣ ግን አላደል እንዴት ውጭ ትለኛለች የሚለው ነገር ነው እኔ ጋ ያለው። አይ ለምን መሰለሽ፣ በመጽሐፍም በፊት በምንሰማው በምናውቀው መልአክ እንኳን መስሎ ማለት ነው፣ እንኳን እንደዚህ በሰው መስሎ መልአክ እንኳን መስሎ ሰይጣንም ራሱ ሊያናጠብሽ ይችላል። ና አንቺ ሁለ ነገሯን ሁለ ነገርሽን እመቤታችን ጋር ኮኔክት ላደረግሽ ነው። ግን እንደው ሌላስ ቢሆን ብለሽ ተጠራጥረሽ ነበረ ማለት ነው? ሌላ ነገር ቢሆን የሚለው ጥርጣሬ አልነበረኝም፣ ምክንያቱም በዛ ሰዓት ያጋንንትን እንትን ብዙም ጠለቅ ብዬ አላቅም። ከዛ በኋላ መጨረሻ ምንድን የተፈጠረው፣ ሶስተኛ ቀን ሲደርስ ልወጣ ስል 9 ሰዓት አካባቢ ጸሎት አድርጌ ጨርሼ እንቅልፍ ያዘኝና ቁጭ ብዬ እንደዚህ እንቅልፍ ይዘኛል። ከዛ በኋላ ራሷ ሴቷ ትመጣና ይሄን ልጄ እንደዚህ ትሰነጥቀዋለች። ይሄ በህልም ነው። ከዛ ወደ ህልም ነው? አዎ። ይሄ ስጋዬ በዚህ ጋርና በዚህ ጋር እንደዚህ እንትን ይላል። እዛ ዋሻ ውስጥ ነሽ በህልምሽ? አዎ በህልሜ ማለት ነው። ከዛ በኋላ እጄን እያልኩኝ ስጮህ እዛ ጋር ሱባኤ ቤት አትረብሽን ሲሉ የነበሩ ሰዎች አሁን ሳበዛችሁ ይሉና ሁሉም ዱላ ይዘው እሷን ያባረሯታል ማለት ነው። ከዛ ሲያባረሯት መጨረሻ ላይ በጣም ብዙ ቤት ጎጆ ቤቶች አሉ የተሰሩ። እዛ ጎጆ ቤት ጋር አንድ ትልቅ ሽማግሌ ሰውዬና ትልቅዬ ሴትዮ እዛ ጋር ቁጭ ብለዋል እንደዚህ ዱላ ነገር ይዘው ማለት ነው። ከዛ በዛ ቤቶች ትጠፋባቸዋለች ትሄድና
ከዛ ይሄዱና እነዛን ሰዎች ሲጠይቋቸው አይኛ አላየናትም ወዴት እንደሄደች ይሏቸዋል። ይሄን ምላሽ ሲሰጧቸው እነዛ ሰዎች ይመለሳሉ። የኔት ግጥም ይላል እኔ ብንንስል ህልም ነው ማለት ነው። ከዛ በኋላ 10 ሰዓት ምናምን አካባቢ ይሆናል ኪዳን ገባሁኝ። ጨርሼ ስባየውን ኪዳን ከገባ በኋላ ኮኬልሽ ማርያም ልክ እንደዚህ መግቢያው ጋር አንድ ትልቅ አባት አሉ መነኩሴ አባት አፋቸውን ያዝም ያረጋቸው አባት አሉና እሳቸውን አናገርኳቸው። አይ ልጅ አሉኝ ጎበዝ እንኳንም አልወጣሽ እኮ አጋንንት ነው ሊያስወጣሽ ነበር ቅድም ያልኩሽ ማለት ነው። አዎ ያስወጣሽ ነበር አንጂ መቤታችን ነው ምትይው እሺ ይሁን ይሻላል መቤታችን ብሎ ማሰብ ጥሩ ነው። አዎ እና ሊያስወጣሽ ነበር አሉኝ እሺ ብዬ ከዛ የዛኑኑ ቀን ከዛ ገዳም ልወጣ ነበር ፕሮግራሜ። ከዛ ልወጣ ስል ልጆቹ ዛሬ ከሱባኤ ወጣሽ እንዴት ትሄጃለሽ አትሄጃሉኝ። ከዛ እሺ ብዬ ሰውል ከ10 ሰዓት አካባቢ ይሄን ፊቴን ያቃጠለኛል እንደ ሰዓት እና በጣም ነው የሚያቃጥለኝ ማለት ነውና ፊቴን ይሉኝ ስላቸው ምንም ነገር የለም ይሉኛል። ከዛ አዳራሽ ገብቼ ተኛሁኝ እኔ። ከዛ በጣም ያቃጥለኛል መቆቋን ከመችለው በላይ። ከዛ በኋላ ይሄ እዚህ ጋር ፊቴ ያበጠ ነው የሚመጣ ያበጠ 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 አዳሬን በጣም አበጠ። ከዛ ውሎዬንም እንደዛው ያይኔ አይታይም በዚህ በብጠቱ ተሸፈነ ማለት ነው። ከዛ ሁለተኛ ቀን ነው የዚህ ጋር መግል ነው ያዘ ፊቴ ላይ እዚህ ጋር ማለት ነው። ከዛ ያው ፊቴ ያበጠ ያይኔን ማየት አልችልም ያ መግሉ ፈሰሰ። ይሄ እዚህ ጋር ያለው መግል የሰራው ነገር ፈነዳና መግሉ ፈሰሰ ማለት ነው። እና ያንን ቀን በወጣ ኑሮ እማምላክ ምናልባት የምታደርግልኝ ነገር ሊቀይር ነበረ። እመቤቴ ፈቃዷ ሆኖ አደርኩኝ ይሄ ነገር ተፈጠረ ማለት ነው። ከዛ ይሄንን ነገር እንደሆነ በሶስተኛ በአራት ቀን ነው በአምስተኛ ቀኔ ነይ ቪዛሽ መጣል ተባልኩኝ ማለት ነው። እና ይሄ ቁስለቱ ነበረ እዚህ ጋር። ከዛ መጣሁ አዲስ አበባ አንድ ቀን ሁለት ቀን አልቆየሁም። እና የእመቤቴ ፈቃዷ ስለሆነ አንድ ወር አልጨረሰም ሁሉ ነገር ባንዴ ነው ያለቀ ወደዛ ለመሄዴ ማለት ነው። እና ከነ ቁስለቴ ነው ወደ አዲስ አበባ የተመለስኩት። አዲስ አበባ ተመልሼ ሁለት ቀን አልቆየሁም ተለው ነው ቪዛ ይመጣልኝ። እና በአጭር ጊዜ ውስጥ ነው ሁሉ ነገር እንትን ያለ። እና ሄድኩኝ አጋጣሚ እዛ የተቀበሉኝ ሰዎች ኤርፖርት መጡ ተቀበሉ። አሃ ሄድሽ በቃ ቁስልሽ እንዳለ ማለት ነው። እንደሱ እንዳለ በቃ ወደ የት ነበርም ትጆ ሀገር ቤይሩት ቤይሩት አዎ ሊባኖስ እሺ ሊባኖስ አዎ ሄድኩኝ ተቀበሉኝ። ሄድኩኝ ቤት ገባሁ። እንደገባሁ ቀጥታ ወደ ስራ ነው ያስገቡኝ። ምን ቆይ ይሄን ቁስለቱን እያዩ ምንም አላሉ? ምንም አላ አይደል በጣም ቁስልታ ይሁን ጥፍፍ ይሄ ማለት እንትን አለ። እና ቀጥታ እንደገባሁኝ ወደ ስራ ነበር የገባሁት። ሌላ ነገር ነበር የጠበቅኩት አልጠበቅኩም እንደዚህ አይነት ነገር። እና ሳይ በጣም ከባድ የሆነ ነገር ነው ያጋጠመኝ። እና የጸሎት መጽሐፍ ይዣለሁኝ የጻድቃኔ ማርያምን ስዕል አድኖ ይዣለሁ የኮኬለሽ ማርያምን እምነት ይዣለሁ የሰማዕቷ ቅድስት አርሴማ ስዕል አድኖ ይዣለሁ የሙሽራው ገብረ ክርስቶስን ስዕል አድኖ ይዣለሁ ያው የገብረ መንፈስ ቅዱስ ስዕል አድኖ ይዣለሁ ከነጠጥቅሽ ነው እርሺ እሺ። እና መጽሐፍ ቅዱስ ይዣለሁ የጸሎት መጽሐፍ ይዣለሁኝ። እና ከኢትዮጵያ የወሰድኩትን እቃ ማውጣት አልቻልኩም መጠቀም አልቻልኩም። እንዳለ እዛም ያስፈልገኝን ነገር እሷ መስጠት እንዳለባት ነው። እና የጸሎት መጽሐፌን ያው እንትን አወጣኝ ከዚህ ወሰድኩትን ሻንጣ ራሱ አስቀመጠችው ማለት ነው። ከዛ በኋላ ምንም አይነት ጊዜ የለኝም የሚቀመጥበት ጊዜ የለኝም። ስራ ብቻ ነው 24 ሰዓት ስራ ነው። እንደ የተወሰነ ሰዓት እኔ ሰዓቱንም ለይቼ ማወቅ አቃተኝ እዛ እንደሄድኩኝ ማለት ነው። እና በጣም ከባድ የሆነ ነገር ነው ያጋጠመኝ። ጸሎት አደርጋለሁ እየተንቀሳቀስኩኝ አባታችን ሆይ ይላለሁ እናታችን ማርያም ሆይ ሰላም ለኪ እንኳን አጣሽ አው ሰላም ለኪ ይላለሁ። እንተኛለሽ እንተኛበትን ጊዜ አላቀውም በጣም ከበደኝ በጣም። እና ከዛም የከበደኝ ደግሞ ምግቡ ነው። ምግብ መብላት አልቻልኩኝም። እና ቤት ውስጥ ካሜራ አለ በካሜራ ትቆጣጠራለች ሴትዮዋ እዛ ጋር ማደርገውን ነገር ማለት ነው። እና እዛ ጋር አንስቶ ለመጠቀም ከባድ ነበር ለኔ። ትንሽ ያው ህመምም አለብኝ ለኔ ከባድ ነው የሆነብኝ። እና ከዛ በኋላ ጸልያለሁ መጨረሻ ላይ ወደ ቢሮ ወሰዱኝ ነው ያልኳቸው ማለት ነው። የወሰዱሽ ኤጀንቶቹ ጋር ማለት ነው? አዎ። እና ወሰዱኝ ስላት ሴትዮዋ ፍቃደኛ አይደለችም እምቢ አለችኝ። መስራት እንድሰር ይፈልጋለሁ ትሰሪያለሽ ነው ያለችኝ ማለት ነው። እኔ ደግሞ ከአቅሜ በላይ ነው መሄድ ፈልጋለሁ አልኳትኝ። ከዛ በኋላ እንዲያውም ጫናውን አበዛችብኝ። ና ከዛም መደወል አለብሽ ብዬ እንትን ስላት ደወለችልኝ ቢሮ። ና አናገርኳቸውኝ ኢትዮጵያው ያለች አናገረችኝ። እና ያለውን ችግር ነገርኳቸው። በተወሰነ መንገድ ትንሽ ነገር ተሻሻለልኝ ማለት ነው። የምተኛበት ጊዜ ምግብ በቀን አንዴ የተወሰነ ነገር ህብዝ የሚባላለ እሱን በሆነ ነገር ጠቅልለው ይሰጡኛል እሱን እቀምሳለሁኝ ማለት ነው። ከዛ እንደዛም ሆኖ አልቻልኩም። ቤት ውስጥ 8 ሰው ነው ያለው። ቤቱ በጣም ትልቅ ቤት ነው።
كبدة يعني ما لسنا. بيانس بيانس إنكل فيت إيش إنكل فراف تتوسع تنسى أشكر ميبلا نجس أو خاله بلا. مداش خاله جيني ديت بلو نمس منك ساق سميش. بيتام كبرنا. تام بلو تونا جوش وساين أش مبلات ما تنيات. بيتام كبرنا برا. نراس ولا لانشينغ ربات تاسف ولا راس أشوف ياسو ما رتي. بيتام كبرنا برا ونسنا. ما كذا بوهلا يا وز ألوتين جنا على قارد أم. كذا من أرش علي ما يدل على بين بيجي سو السن. من دنيا درجة تسيري يا لجوت شن كل المواد سرابوتا سددت تشاتشونا أنين لا مجدل وسنت ما لسنا دي تقولي شالو ولا تنساش بقى السبج بقى وسنت النعم من دنيا درجة تو شن تبي نيزاني دت ما لسنا كذا شن تبي تزاني دت النا جابوان ما شن تبي تزاني استجابا ناتي دنجل ماري تقولش تقولي إيش النا تقولي نزاي جابوت أنا مبيتي وده زبوط عايم التأوس لذي كهونا قدي أنت فكر شو نقدر هلو أنت عدركي بهذا بقدر بالموت دسي لينا برا كني يعني موت بذي كهونا أنت فك عدي هون مبرهان أنا يكو كل شو عمارم دش نرجع أنا وده زي متأوتين بتقولش وين دي توج بالله يزالت بسم الله بالله يزالت أنا شن تبي تكبر يعني وستني قالوا تسوان ده زي وتقبل ليش سلتي زالت كذا سوات هارا ليش تصدق ليش بزونا قدر تلالت كزاني أبو تاتشن هو يالحين ناتاتشو مريم هو سلام لانشيون نملاوني مالسنا إن عندزي سلسا من تنا متاري من تنا متينا متل مالسنا إن عفشن زكي منا من نقرت لالج بتعم تنا قرا لج إن عني سمة بيجي مالس يوم إن دم نموت تعوقي مالسنا وزاقة كنيتم سلتي زالج قبل لج لجوتشو ناسو تطالك لج سوا وسنا لج بس سوا بكون مالسنا يعني دم وزاقة ناتي دينجل مريم عن تيكو كيلش مريم أنتي سكلي يا ماري، أونا تحصل فش تسد إني هون نمل. أني سلام لك يا درب كنونا، الجوان دزينا مين كذا كذا وما لسنا. أني سلام لك صار رجع الجوان دزين كذا كذا لنا، عند زي قفت راج لان، وتأهيرك ما لسنا. هي نادر رجع تنا تيجين كل ماري. بقى أنت على ما لسنا بقى ألشالك. ألشالك بقى عند زي قفت راج لان نادر لان يدك ما لسنا. أنا بقى. وتأش بقى كذا. بيلوس إذا. بيلون إذا يدك بقى. كذا ولا ما بيتي. زاوس اندالتنا اندردتني عوقنيني دينجل ماري سلام لك يا لفيني نبرة كذا وقت تيد فين سانتا كتير مالسنا كذا تيد كرسي أنا ساتنا كت كت أرجع لبيت بتيني سكيب لك عبد الرسم مالسنا كذا أمان من تنالتنا كاغرا ولا قتنا متاتين من عمل الصايم متفلقة ونعيش نجار على الرقت ألقى دلتشيني ممكن إخباري لا سلا لا سلا طال هون اللاتم طال هون اللاتم جو توم جو توم على تازوس على تازوس اللاتم نهون شيء جباي مالتهم يجيب يا سرعتنا أسرع وان دزي كدلتش ان دزي اللي جوتش منا يبلا لهون ويجي يا لسه شن زال فال هون سمارة إنه أهون عنشي يه كي يالش هابت نبيت هالشين مترات بهاي ما نوتش مزنات بتوهدو ينبرشين سينك منفسوين السينك أو تاش إخباري رنت الرش تاش ليلو شودك مو بقال موت باي تقدر أيه هونا دمن بلوسوان إن كده يعشرنا فنا يعني لليقلبت يوم التواصلات إن كده الناس وعي يقلبت يونا آهون إنه كان شيء بتر الدهوت كام موت نقوله بدل ما نفسي أو يتقبل شو هذا بس عسلات ما لسه زنبي يهون كان لو نقدر كيم سماهون نقدر سترجع مو مالتهم ليهون يجيلان ليهون ميجيلان ين سلطة كيت متان سلطة يوم غير براسات شوجي الله ما لدنا براسات شوجي الله نا إذا قام من نجار مثل لقى بس الدس إما بيتاتن دينجل مارين إما بيتين لا يا لازو إما بيتين لامنو دينجل مارين بس كتكلالتش سواء ما سدتنا متوقعلك إيشي بس الدس يالو مملكنا عبزته بيمازانو كم يمت أبواته مكرا كله أبواته فتنا كفيت كل النجار إما بيتي تصل فاتشوالت يعني درس بيبي بتأم كبار نجارنا ألفوا اللو بيه بس هاتو زاقه هنا ستايونو عاونا زي قال فيه متشار الله يا زابوت عليه هنية المملك درس عباطة صالفين يعني نموت يعني المكرة على الفو من البارة إنه عما بيتي بس الدات كربنج بات عم كربنج دينجل ماري منا إيشي كذا سوهلا كذا بوهلا يعني كار الرقس بوهلا خيار الساعات من الماينة نقر سايك أمسوين خيار الساعات سراس سرونيا مالس نويتوست من الماينة نقر رفت يلي لو سرا مالسنا ما يتسرعون سرا اندقنا دقامي اندقنا دقامي مالسنا لبسو تستكاكلو كونا اندقنا يا فرسوتنا اندقنا يا نيون ما استكاكل زي ولا سندك زي قويش زي بيت كذا بولا فلتكن كذا بولا يزون يدو ماشي ها وده بيرو يزون يدو مالسنا بيرو يزون يدو بولا
ያው ጠይቋት ለምን እንደዚህ ያደረግሻለሁት እኔ እንድሰራልኝ ስለምፈልግ ነው እንድትወጣ አልፈልግም አይነት መልስ ነው የመለሰችላቸው እኔን ማናገሩኝ የነበረውን ችግር ነገርኳቸው ለምን ይሄን አደረግሻለሁት ሴትየዋ ማለት ነው ያው እነሱ እጅግ በጣም ይዋሻሉ ውሸት አለባቸው እጅግ በጣም ማስመሰል አለባቸው ሲሰራቸው ከውሸት ጋር አብሮ የተሰሩ ነው የሚመስለኝ እና መጨረሻ ላይ ያው የቢሮዎች በጣም ጥሩ ናቸው እግዚአብሔር ይስጣቸው መቤት ይጠብቃቸው አይ እንደውም አንቺ ቤት እንድትሰራ አንፈልግ እና መመለስ የነበረበትን ገንዘብ እኔ አይኔ ያየ መልሰውላት እንድትሄድ ነው ያደረጓት ማለት ነው እና ዛም ከሄደሽ በኋላ ብር ልጨምርላችሁና ተመልሳት ሂድ ወደ እኔ ቤት ነበር ያለቻቸው ማለት ነው እነሱ ግን አንፈልግም ነው ያሏት መልሰውኝ ቢሆን መጥፎ ሆኖ መልሰውኝ ቢሆን ያው ሌላ ችግር ይደርስብኝ ነበር አዎ ድጋሜ አዎ ድጋሜ ከዛ በኋላ ምንድን ነው የተፈጠረው የዛኑን ቀን ሌላ ቤት ነው የገባሁት እሺ እና እዛ ቤት ስገባ ሴትየዋ ካንሰር በሽተኛ ነች እና ሁለት ህጻናት አሉ የሁለት አመት እና የሶስት አመት ህጻናት ሰውየው አፍሪካ ሀገር ውስጥ ነው የሚሰራው እና ስገባ እናቴ ቤት የገባው ነው የመሰለኝ በጣም መልካም ሰዎች ናቸው ስገባ የዛኛውን ምላሽ እሺ አዎ ከዛ ምንድን ነበር የተፈጠረው የዛን ቀን እዛ ቤት የተሰጠኝ ክፍል ውስጥ ተኝቼ ማለት ነው ያገስት አለም ስላሴ ስላድኖ የቅዱስ ሚካኤል ስላድኖ የመቤታችን ስላድኖ ቤቱን ሙልት አድርጎት ብርሃን ሲበራ ይሄ ማለት ነው በህልምሽ አዎ በህልሜ ራሱ እዛው ቤት ውስጥ እዛ ቤት ውስጥ ማለት ነው ታምረኛ ታሪከኛ ነሽ እሺ እና ብርሃን በጣም ይበራል እዛ ቤት ውስጥ እና ከዛ ብድግ ብዬ ቅዱስ ሚካኤል አገስት አለም ስላሴ ይያልኩኝ እሰግድ ነበር ከነሱ ፊት ማለት ነውና ቤቱ እንደዚህ ሱሎ ሞልቶታል በቃ ስላድኖ ከዛ በኋላ እመቤቴ ከኔ ጋር ነች አልተለየችኝም ይሄ ቤት መልካም ነው አልኩኝ መልካም እንደሆነ አየሁ ማለት ነው ከዛ በኋላ ያው ይቀጥላል ያመኛል ልጆች አሉ ትንሽ ከበድል ነበር የልጆቹ ነገር ቤቱን ሙሉ በሙሉ ያው ለኔ ያስረከቡ ሴትዮዋ በሽተኛ ነች አዎ የሚያምሽ እዚህ የሚያምሽ የነበረው እዛም ያስቸግርሽ ነበር እዚህ የሚያመኝ ነበር እዛ በጣም ያስቸግረኝ ነበር እና እዚህ ጋር መናገር የምፈልገው ጸሎት አደርጋለሁ እምነት እቀባለሁ የኩኬለሽ ማርያምን እምነት እቀባለሁ እና ምንድነው የምትቀበይት ላይ ነበር ሴትዮዋ እና መዳኒስ ነው ላታለሁ እና አትቀየመኝ ማለት አትቃወመኝ እና ከዛ እዚህ ጋር መናገር የምፈልገው እዛ ቤት ስሰራ ሴትዮዋ የሙስሊም ነች አዛም ነች አታምንም ግን እኔ ጸሎት ሳደርግ ስሰግድ የካንሰር በሽተኛ ነችና እየገባት እባክሽን ለኔም ጸሎት አድርጊልኝ የእናንተን አምላክ እኮ አጣዋለሁኝ የእናንተን ማርያምን እኮ አቃታለሁ ትለይ ነበር እና እንዴት አወቅሽ ብዬ ስጠይቃት ኢትዮጵያ መጥቼ ነበር ለመዝናናት እና እንዲሁም ደግሞ አፍሪካም ስለቆየሁኝ የእናንተን እምነት በደንብ አጣዋለሁኝ ትለኛለች ማለት ነው እና አፍሪካ ሌሎች ሀገሮች ላይ ቆይታለች አዎ እና ጸልይልኝ እባክሽ ጸልይልኝ እንድድን ትለኛለችና በደንብ ይገባታል ታቃለች ማለት ነውና አትቃወመኝም ነበር እጣንን ትለል ነበር አዎ ራሷ ገስታ ታመጣልኛለች እና ይሄን ነገር ያደረኩ ይቆየሁና ልጆቹ ለኔ በጣም ከባድ ነበር ያመኛል ብያለሁ ከባድ ነበር እዛ የነበረው ነገርና መጨረሻ ላይ ወደዚህ መምጣት ፈለኩኝና መምጣት ስፈልግ ኮንትራት አላለቀም አንቺን እርኩስ መንፈስ ይፈትንሽ ነበር ማለት ነው አዎ በጣም ይፈትነኛል በጣም በጣም እና ወደዚህ መምጣት ስፈልግ እንዴት መምጣት እንዳለብኝ አላቅም ኮንትራቴን አልጠረስኩም ግን ከአቅሜ በላይ ሆነ እዛ ጋር የነበረው ውጊያ ማለት ነው ከዛ በኋላ ምንድን ነው ያደረግኩኝ? ህመሙ ነው የተዋጋሽው? ህመሙ አዎ ህመሙ ከዛ በኋላ ምንድን ነው ያደረግኩትኝ? የጻድቃኔ ማርያም ስላድኖ ይዤ አይደለ? እሱን ስላድኖ ይዤ እዛ መጸለይበት ቦታ ላይ ስላድኖ አንይ ሷም ጸልይቻን ስተ እናቴ ድንግል ማርያም ወደዚህ ቦታ እንድመጣ እውነት ያንቺ ፍቃድ ከሆነ አሁንም ደግሞ አንቺ በመታቂው መንገድ ወደ አገሬ መልሽኝ ወደ አገሬ መመለስ እፈልጋለሁ እና ይሄንን ታምርሽ ለኔ አሳየኝ ነው ያልኳት ማለት ነው ያለቀስኩኝ እንደዚህ አይነት ጥያቄ አቀረብኩላትኝ ከዛ በኋላ እኔ ይሄንን ጸሎት አድርጌያለሁኝ ለመቤቴ ነግሬያታለሁ ማለት ነው ከዛ በኋላ ማክሰኞ ቀን ነው አስተዋውሳለሁኝ ሳምንት አልሞላኝምና ኪችን ቁጭ ብያለሁኝ ምግብ እየበላው ነበር ራሄል ራሄል አለችኝ ከዛ እንኳን ደስ ያለሽ ወደ አገርሽ ልትሄጂ ነው አለችኝ ማለት ነው ማን አሰሬ ኦኬ ዛ አሰሪ ሽራሷ አዎ ከዛ እንዴ በምን አይነት መንገድ እንዴት ሁኘ ነው የሚሄደ ኮንትራት ያላለቀ ተቀልጃለሽ እንዴ ምናምን ነገር አልኳትኝ ከዛ ወላሂ ከምሬ ነው ምናምን ነገር አለችኝና
تكيتون عصايتين مالتنا يبرر تكيتون. بروسس كن جمرش نبرة. من ماينس نجار. من ملص. من ماينس نجار كان عم تقرص كنيم. كل ما بيتي بتصاني نجار قاتي. تاجي نبرة ونجار كبر سلنا نبرة لاني ولسنا. ستيجي ميجرمس إيشي. كبر سلنا نبرة لاني. تقرين ما بيتي تقالت. بقى سوا بقى أنتي خفيتش نتشي. كذا بوهلا تكيتون عم تقتلي مالتنا. كذا تكيتون كام تقتلي بوهلا. توات نبرة ب. ሁለተኛ ቀን ምናን በረራው ማለት ነው ከዛ ማክሰኞ ቀን ነውና በቃ ካቅም በላይ ታመምኩኝ ወደዚህ ተመጫነሽ ሲባል ካቅም በላይ ታመምኩኝ ማለት ነውና ራሴን አላቀም ከሰውነቴ ይሁን ነበር የሚፈሰው ይሄ ልብስ በደቂቃ በደቂቃ ነው የሚቀየረው ልብሴ እና ሆነ የሚፈሰው ከሰውነቴ ሆነ የሚፈሰው መዳኒት ያመጡልኛል ወጣለሁ ምንም አይነት ነገር ማለት ነው ከዛ በኋላ እመብራን ጠየቅኳትኝ እመቤቴ ወደ አገሬ መልሼ ስልሽ ትኬቱን አመጣሽልኝ እንደገና ደግሞ አሁን የምበረበት ቀን ሲደርስ ደግሞ ታመምኩኝ ምንድነው ማድረግ የምችለው ብዬ አልቅሼ ጠየቅኳትኝ ከዛ በኋላ ምንድነው የተፈጠረው ለ9 ሰዓት ላይ ከ9 ሰዓት ላይ ከዛ ተንቸብንን ስል በጣም ከሰውነቴ ይሁን ይፈስ ነበር በቃ ሰውነቴ ይሁን የሚፈሰው ከዛ ብድግ ስል የሆነ ቅልል አይነት ነገር ስሜት ተሰምቶኛል ማለት ነው ከዛ ሻወር ወስድኩኝ ምናምን ለሊስ ላይ ከዛ በቃ ደህና ሆንኩኝ ማለት ነው ከዛ ደህና ሆንኩኝ ከዛ በኋላ ያው ሁለት ሰዓት ወደ ኤርፖርት ሄድኩኝ ወደ ማታው ነው ማለት ነው ማታው ነው ማለት ነው እሺ ከዛ ወደ አገሬ ገባሁኝ አገሬ ከገባሁ በኋላ ያው ማታ ታመምኩኝ ማለት ነው እዚህ ከገባሽ በኋላ ከገባሁ በኋላ ማታ በቃ እጅግ በጣም ታመምኩኝ በጣም በቃ ከሚጠበቀው በላይ ማለት ነውና እንደውም እንድን ነበር ሲሌ ነበር ሳልገላት ሳልደፋት እዚህ የተቀደሰ ሀገር መልሼ ይዣት ገባሁኝ እዛ ልገላት ነበር መፈልገኝ ነበር ልገላት ነበር እዚህ የተቀደሰ ሀገር ተመልሼ ገባሁኝና አልቻልሁኝም ነበር ሲሌ ነበርና ህመሜ እጀ ላይ ነበር አብዛኛውን ማለት ነው እጀ ነው የሚያመኝ እጀ ላይ እንደሳት ነው የሚነደው እጀ ማለት ነው ከዛ 24 ሰዓት እንደዛ አደረገኝ ቤተሰብ አልጠየኩም ምንም ጓደኛ ምንም አይነት ሰው አልጠየኩም ተነስተህ ወደ ኮኬልሽ ማርያም ሄድኩኝ ተመልሰሽ ወደዛ ወደሷ ጋር ኮኬልሽ ማርያም ሄድኩኝ ከዛ ኮኬልሽ ማርያም ሄድኩኝና ቀጥታ ሱባኤ ነው የገባሁት ዋሻ ماشي ከዛ የገባውበት ቦታ ሱባኤ ገባው ማለት ነው በፊት የነበርሽበት ማለት ነው ከዛ ሱባኤ ስገባ እኔ ማለት እኔ ያው እግዚአብሔር በፈለገው መንገድ እንጂ እኔ የፈለኩትን ምላሽ አላገኘሁም ነበር ከዛ ከሱባኤ ስወጣ ታመምኩኝ ደግሞ እንደገና አዎ ምንድነው ልመለስ ነበር እኔ ቅድ ወደዚህ ልመለስ ማለት ነው ወደ አዲስ አበባ ልመለስ ከዛ ምንድነው ነበር ያደረገኝ እጄን እንደዚህ አስሮ ራሴን አቃለው ግን እጄን እንደዚህ ታስሮ አይፈታም እጄ ከዛ ትግስት የምትባል የሐረር ልጅ አለች አጋጣሚን ያረፉበት ቀጣይ ነበር ያረፈችው ልብሴንም ታጥብልኝ እሷ ነች ምግብ የሚያስፈልገኝ ነገር የምታደርግልኝ እሷ ነች እዛ ቦታ ላይ ማለት ነው ከዛ ምንም አይነት ነገር እንትን ሲለኝ ራሂል ወደ ዘብር ገብርኤል ሂጅና እዛ ቦታ ላይ ጸሎት አስደርጊ እንደዛ ነው የሚሻለው አለችኝ ማለት ነው ከዛ ተነስተው ወደ እዛ ቦታ ሄድኩኝ ዘብር ገብርኤል አዎ ከዛ ዘብር ገብርኤል ሄድኩኝ ጸሎት አስደረኩ ያው እዛ ትንሽ ያመኛል ግን የሆነ የተወሰነ ተረጋጋው ማለት ነው እዛ ቦታ ላይ ከዛ እዛ ቦታ ላይ በነበርኩኝ ሰዓት ምን ነበር እኔ ባለውበት አዳራሽ ምናምን በጣም የሚቸገሩ ልጆችን አያለሁኝ ምንም ስንቅ የሌላቸው ልጆችን ማለት ነውና እዛ ቦታ ላይ ነው አዎ ያ ነገር በቀደም ያሳለፍኩት የኔ ህይወት ነውና ያ ነገር ሳይ ውስጤን ተሰማኝ እና እመቤቴ ምንድነው ማድረግ ያለብኝ እና እነዛ ልጆች መርዳት እንዳለብኝ ወሰንኩኝ ማለት ነው እና መብራን በመታቀይ አንድ ነገር ማድረግ ጀመርኩኝ ከዛ በኋላ ምንድነው ያደረኩትኝ አባቶች ከቅዳሴ ሲወጡ ለነሱ በረከት ማድረግ ጀመርኩኝ ማለት ነው ከዛ ይሄንን ያደረኩኝ ያለ ከብዙ ሰው ጋር ተዋወቅኩኝ እዛ ቦታ ላይ ማለት ነው ከዛ አንጀት ላይ ዮሐንስ የሚባል ቤተክርስቲያን አለ አንጀትላ አዎ አንጀት ላይ ዮሐንስ የሚባል ቤተክርስቲያን አለ እሺ ራሂል ወደዛ ቦታ እንሄድና አንዳንድ የምናደርገው ነገር አለ አሉ ልጆቹና ከነሱ ጋር ተነስተህ ሄድኩኝ እሺ ከዛ ቦታ ሲሄድ ቤተክርስቲያን በጣም ያሳዝናል 17 አመት የነበረበት ታቦቱ ጽላቱ በትንሽ የጎጆ ቤት ውስጥ ነው ያለው ትንሽ የጎጆ ቤት ውስጥ እና እንዴት ብለው እንደሚቀድሰው አላውቅም ከዛ እሱ ታድሶ ሌላ ቤተክርስቲያን ተሰርቶ እዛ ሊገባ ነው ታቦቱና ለሱ በረከት እንድናደርግ ነው የሄድነው ማለት ነው ማስተባባሪ ሌላ ወንድማችን አለ እኛ ከሰር ሆነን ነው የሄድነው
ከዛ በኋላ እሱን በረከት አደረገን ያ ቤተ ክርስቲያን እጣን የለውም ጧፍ የለውም ሰላድ ነው የለውም ምንጣፍ የለውም ምንም አይነስ ነገር ማለት ነው ከዛ የነበሩ ልጆች ተሰባስበን ከሄድ ነው ውስጥ አንደታችን በሩን አሰራት ለቤተ ክርስቲያን ማይክሮፎን ጋባለት ምንጣፍ ተገዛለት ሰላድ ነው በተወሰነ በከፊል ተገዛለት የቤተ ክርስቲያኑ ጉድለት በከፊል ተስተካከለለት ማለት ነው ከዛ ይሄን ነገር አድርገናል የምንለውን የተወሰነ ነገር እዛ ቤተ ክርስቲያን ላይ አደረግን ከዛ በኋላ ምንድነው እመቤቴ ያለችበት ቤተ ክርስቲያን ነው እኔ መሆን መፈልገው እና እዛ የማርያም ቤተ ክርስቲያን እዚህ አካባቢ የለም ወይ ብዬ ስጠይቅ የለም ብለውኛል ዘብር ላይ ማለት ነው ከዛ አጋጣሚ ዛንተት ለዮንስ ቤተ ክርስቲያን ከመጓውራይል የመጣ አንድ ወንድማችን ነበርና ራሂል ሰቅላይ ማርያም የምትባል ቤተ ክርስቲያን አለች እና ወደዛ ቤተ ክርስቲያን ብንሄድ ጥሩ ነው አለኝ ማለት ነው ሰቅላይ ማርያም የሚባል ቤተ ክርስቲያን አለ እንዴ አረ መሄድ ፈልጋለሁ ስሟ የሚገርም ነው መሄድ ፈልጋለሁ ሰቅላዬ ማርያም ቤተ ክርስቲያን ምን ሰቅላይ ሆን እንግዲህ ሰቅላዬ ማርያም ያለዋት ቤተ ክርስቲያኗ ጥንት ድሮ ስትመሰረት ኦኬ ግን ዳዝሩ ማርያም የምትባል ቤተ ክርስቲያን አለች እና ታቦቷን ከዛ ነው ወደዛ ይወሰዷት ማለት ነው እሺ እና ቤተ ክርስቲያኗ ያለችው ገራገር ስር ነች ያለችው እንደዚህ ዳጋታማ ነው እና ከስረራባ ዳቦታ ከዛ ስር ነው ያለችው ማለት ነው እና አንድ አባትና አንድ ዲያቆን ታቦቷ እንዳት ዘረፍ ማለት ነው ካንድ ቦታ ወደ አንድ ቦታ ዳስ እየሰሩ ያሳድሯት ነበር ማለት ነው እና ከዛ የተነሳ ሰቅላዬ ማርያም ገባኛው ያዳስ ምን ይባላል ሰቀላ ይባላል ሰቀላ ይሄ በእንደዚህ እየሰሩ እንደዚህ እንትን የሚሉት ሚቀያየሩት ሰቀላ ይባላል በቃ ሰቀላን እንግዲህ ሲያቆላምጡ ሰቅላዬ ማርያም ሰቅላዬ አሁን ገባል አመጣሽው እሺ ከዛ መሄድ ፈልጋለሁ አልኩት ቀን ቀጠረኝ ወሰደኝ ማለት ነው ሰቅላዬ ማርያም ከዘብር ምን ያለ ይርቃል ከዘብር ያንድ ሰዓት ተኩል መንገድ ያስኬዳል እሺ እንደው ታምር ነሽ ታምረኛ ነሽ እሺ ከዛ በኋላ እዛ ሄደንና ቦታውን ሳይው በጣም ደነገጥኩኝ ቦታው እንደዚህ ስታዩ እጅግ በጣም የሚያስደነግጥ ቦታ ነው በቃ አላቅም ማለት አስደንጋጭነቱ ምንድነው አስደንጋጭ መንፈስ ይታደሳል አዎ በቃ በእንትኑ ማለት ነው ማራኪ ነው ማለት አዎ ጸጥ ያለ ቦታ ነው የሱባኤ ቦታ ነው ቦታው እና እዛ ቦታ ላይ 3 ቀን መቆየት ፈልጋለሁ አልኩት ከዛ በኋላ ልጁን ማለት ነውና ያው 3 ቀን ሱባኤ ገባሁኝ እሺ ከዛ ሱባኤ ስገባ በህይወት ያየቸው ማላቀውን ነገር ሁሉ ማምላክ በህልም ታሳየኛለች ማለት ነው ከዛ ይሄንን ካየሁ በኋላ እኔ በጣም ደነገጥኩኝ ማለት እዛ ቦታ ላይ ለማየት እንጂ ቆያለሁ ብዬ አይደለም ወደዛ ቦታ የሄድኩትኝ እና ምንም አይነት ነገር አልያዝንም እንደዚሁ ኖርማል በቃ ለብሰን ነው እንደው ቦታው አናይተሽ ተሳልመሽ ልትመለሽ ነው አዎ እንደዛ ነበር የሄድኩትኝ እሺ ከዛ ይሄን ነገር ሳይ አይ ሱባኤ መድገም አለብኝ ብዬ እንደገና ለ7 ቀን ሱባኤ ገባሁኝ ማለት ነው ከዛ ሱባኤ ሲገባ ከዛ ቦታ ወደ ሌላ ቦታ እንደማልሄድና የኔ የህይወቴ ችግር ወይም ደግሞ ያለብኝ ህመም እንዲሁም ደግሞ የተለያዩ ነገሮች እዛ ቦታ ላይ እንደምትፈታልኝ ተነግረኛለችና እንዲሁም ደግሞ እዛ ቦታ ላይ ማምላክ በኔ ላይ አድራ ስራ እንደምትሰራ ታሳየኛለች ማለት ነው እና ያ ነገር እውነት ያስደነግጣል ለኔ ምክንያቱም እኔ ባለም ላይ ያለፍኩኝ ኃጢያተኛ ሰው ነኝ እና ማምላክ ካለፈ ህይወቴና እንዲሁም እሷ መቤቴ ለኔ ብዙ ነገር አድርጋልኛለች በጣም ከሚገባው በላይ በህይወት እንድቆም ወይም ደግሞ እዚህ ደረጃ እንድደርስ ያደረገችኝ ማምላክ ናት ግን በዚህ ደረጃ ግን መቤቴ ነኝ ቀርባኝ ዛጋ እዛ ቤተ ክርስቲያን ላይ መብራም በኔ ላይ አድራ ስራ ተሰራለች እኔ ሁሌ የምፈልገው እንደ ማንኛውም ሰው ድነክ ተፈውሰክ ባለም ላይ ወጣ ስራ ሰርተ ተመለሰሽ ይሄን ነገር ነው እኔ ማስብ የነበረ ማለት ነውና እመቤቴ ግን የምትፈልገው ሌላ ነገር ነበር እኔ የምፈልገው ሌላ ነው እሷ የምትፈልገው ሌላ ነው ከዛ በኋላ እኔ በጣም ችኩል ነኝ እና እኔ ማምላክን እንደ ሰው ቁሜ ብዙ ጸሎት አድርጌ አይደለም መለመናት እንፈልገውን ነገር ድንግል ማርያም ይሄን ነገር ማድረግ ፈልጋለሁ ፍቃድሽ ከሆነ አድርጊልኝ ነው ማለት ቁርጥ ያለ አዎ ፍቃድሽ ከሆነ አድርጊልኝ ቁርጥ ያለ ቃል ነው አዎ በቃ እና በእንባ ገልጻለሁ ከሷ ፊት ቁሜ ያን ነገር ታደርግልኛለሽ ድንግል ማርያም እና ከዛ በኋላ እመቤቴ ምንድነው መሰራው ምንድነው ልሰሪ የፈለግሽ በኔ ላይ አድረሽ ምንድነው ያሰብሽው ነው ያልኳትኝ ማለት ነው ከዛ ይሄን ነገር ስጠይቃት ሱባኤ ይገባለው በጣም ሱባኤ ደጋግሜ ይገባለው አርምሞ ይዛለው በአርምሞ ነው ጊዜ እንዛው ተደማሳልፈው ከዛ በኋላ ባንች ላይ
አድሬ ዝክሬን በስሜ ትዘክሪልኛለሽ ነው ያለችኝ እዛ ቦታ ላይ ማለት ነው። እና በስሜ ዝክሬን ዘክሪልኝ ከዛ ሲቀጥል ደግሞ በጣም የሚቸገሩ ልጆችን ትረጅልኛለሽ ነው የምትለኝና ያንዳንዳቸው ልጆች ታሳየኛለች የሚቸገሩ ልጆችን ማለት ነው። እና ያ ነገር እውነትም እዛ ቦታ ላይ የሚቸገሩ ልጆች አሉ። እና መጣው ራሄል ራበኝ ሆዳቸውን ይዛው ራበኝ ምንም አይነት ስንቅ የለኝም የሚሉኝ ልጆች ይመጣሉ ወደኔ ቦታ ማለት ነውና ፍቃድሽ ከሆነ እንግዲህ መቤቴ አንቺ የፈቀድሽው ነገር አድርገኝ ያልኩትኝ ከዛ በገባሁኝ ባንዶር ግንቦት ላይ ነው የገባሁትኝ ግንቦት ሰኔ ናሴ የኪዳነ ምሕረት ዝክር ግንቦት ሰኔ ሐምሌ ናሴ አዎ ለመጀመሪያ ጊዜ የኪዳነ ምሕረት ዝክር ነው የተዘከረ ናሴ ላይ ጀመርሽ አዎ እና እዛ ቦታ ላይ ምንም ነገር የለም የዝክር መዘከር ያቀ የለም እንደምንም አይነት ነገር የለም እና የዝክር መዘከሪያ ቃ ያስፈልጋል የሚባለው ነገር በሙሉ ተገዛ ሳቦታ ላይ ማለት ነው። ከዛ የመቤታችን የኪዳነ ምሕረት ዝክር ተዘከረ ባንቺ ምክንያት በእኔ ምክንያት ያው ማምላክ ነው ያድራ ከዛ በኋላ ምንድን ነበር ያ ዝክር ሲዘከር መንፈሳዊ አገልግሎት ታገለግል ፈተና አለ ግድ ነው ፈተና ከሌለማ ይሰራሽ አይደለ እና በጣም ፈተና አለብኝ እና ማምላክ ኪዳነ ምሕረት እና ቅዱስ ሚካኤል ናቸው አስተዋውሳለሁ በጣም ፈተና በስቶብኝ ያ ዝክር ሲዘከር ለሊት በህልሜ ነውና ትመጣለች ህልም በቃ በጣም በህልሜ ነው የምታሳየኝ በህልሜ ነገር በቃ ህልም ነው በቃ በህልሜ የምታሳየኝ ነገር ይሆናል እና ምንድን ነበር ትመጣለች ጠይም ሴት ናት እና ወጣት ነው በትር ይዟል እንደዚህ መስቀል ያለው ማለት ነው በጣም የሚያምር ወጣት ነውና በትር መስቀል ያለው ይዟል ከሷ ጋር አብረው ነው የሚመጡት ማለት ነው ከዛ ትመጣና የሆነ ዘንቢል አለ እዛ ዘንቢል ውስጥ ያለውን ቃል ጭ እንዳለ ትለኛለች ማለት ነው ከዛ ያን ቃል አወጣዋለሁ ከዛ ያን ቃል ሳወጣው እዛ ከዳቦ ውስጥ ምንድነው ያለው አውሬ አውሬ አለ ማለት ነው ዳቦ ተቀለለ አውሬ አው ምንድነው ኮሮሚ መስር ነገር እግር ያለው አራት እግር ያለው ከዛ አየሽው ትለኛለች አየዋለሁ ከዛ ይወጣና እንደዚህ በግርግዳው እንደዚህ ይወጣና እንደዚህ ተመልሶ አፉን ያን ዳቦ ነው የሚያይ ማለት ነው ከዛ እንደዚህ ትከሻይን ትዘኛለች ከዛ እኔ ካንቺ ጋር ነኝ ትለኛለች ካንቺ ጋር አንድ ቀንም ተለይቼ አላውቅም ትለኛለች ይሄንን አውሬ እንዴት እንደምገለው አየሽ ትለኛለች ስገለው ዝም ብለሽ ተመልከች ትለኛለች ማለት ነው ከዛ ያወጣት ደግሞ መስቀል ይዟል እንደዚህ በትር ያለው መስቀል ማለት ነው እንደዚህ በቀኝ በኩል ነው ከዛ እንደዚህ ዘኝ ዘኝና እኔ ይለኛል ቅዱስ ሚካኤል ነኝ ይለኛል እሷ የምትልሽ እውነት ነው ስሚያት እውነት ነው ይለኛል እኔ ደግሞ ካንቺ በፍጹም አልለይም እምጠብቅሽ እኔ ነኝ ይለኛል ማለት ነው ከዛ በኋላ ያንን አውሬ ቅጥቅጥ ካደርገውና ተገለዋለች ማለት ነው ደሙ ፍስስ ይላል ማለት ነው ጸሎት እንደዚህ ገዳም እንደሚኖር ሰው አይደለም የሚያስፈልጋውን ነገር እመቤቴ ጋር ቀርባለሁ እመቤቴ ይሄን ፈልጋለሁ ይሄን አድርጊ ነው አጭር ነች በቃ ብዙ ነው እንትን አላላትም ትሰሚያለሽ ከዛ በኋላ ስለምን ትጨነቂያለሽ ነው የሚሉኝና ስለዛ ቤተክርስቲያን ስለዛ ቦታ በጣም ነው የምጨነቀው ቦታው በጣም ትልቅ ቦታ ነው ትልቅ የቃል ኪዳን ቦታ ነው ጊዜውና ሰዓቱ ሲደርስ ቃል ኪዳኑ ሲወጣ የመቤታችን ዋሻ እየተፈለፈለ ነው የቅዱስ ሚካኤል ዋሻ እየተፈለፈለ ነው እና ዋሻው የሚገርምህ በጣም ትልቅ ነው 3 ቤተ መቅደስ 50 ለሲኦል ባህረ ኤርትራ የሚባል የተከፈለበት አለ ውስጡ ማለት ነው እና ያን ነገር ሳይ እጅግ በጣም አስባለሁ ስለሷ ቤት ቤትሽ መቼ ነው ሰው የሚያቀው መቼ ነው ወደዚህ ቦታ ሰው መጥቶ ይሄንን ቦታ የሚድንበት የሚፈወስበት በጣም ብዙ ሰው በየቦታው የታመመ የተሰቃየ አለ ያ ቦታ ግን እምነቱ ስዋይ ቦታ ሲገቡ ያለ ሽምብራ ያለ በሶ ያለ ጸበል ያለ ምንም ነው የሚገቡ ለ3 ቀን ለ5 ቀን እና ለ7 ቀን ስዋይ ይገባሉ ስዋይ ሲገቡ ሆዳቸውንም የሚያማቸው እግራቸውንም የሚያማቸው ያምሮ መተት ያለባቸው ሃይላንድ ሙሉ ደም ሃይላንድ ሙሉ ውስጥ ይወጣል የማይባል ነገር እሱ ለምስክርነት ይዘው ይወጣሉ ከሆዳቸው ውስጥ የተለያየ አውሬ የሚወጣ የተለያየ ነገር እንዴ መተታመተት በቃ ዘይ ይወጣል በቃ የተለያየ ነገር ይወጣልና እንደውም እኔ ጋር የበረከት ስራ መስራ ልጃለችና ለ7 ወር እኔ ጋር ቆይታለች መቤታችንን ያገለገለች በበረከት ስራ በዝክር ስራ የዝክር ስራ ይጣው ማለት ነው እና ይሄ የሆነው በመንደና እምነት አንጠጥታ ነው እምነቴን በጸበል ያርገሽ ጠጫለቻት እሱን አደረገች ወጣላት ማለት ነው እና ምንድነው ስመለስ ወር በገባ በ11 ቀን ሁለት ሴቶች ይመጣሉ ያናግሩኛል ስለምን ትጨነቂያለሽ? አካል ነው? አይ በህልሜ ነው። እሺ። እና ስለምን ትጨነቂያለሽ? የሚያስፈልገውን ነገር በሙሉ እኛ እናግዝሻለን። እኛ ከጎንሽ ነን።
أنت بتشا سري يمت بيو نجار سري نو ميلوين مالتنا عند زبوطة يتمسك لا يتذكر بيجي مالت بالسلم جن بلعب ميجر مهنيتا يميرن كلام أما بيتي تعمراني على الرجت يتذكرال ناني مملك ذكرش ليك أرنا وسلات يال أبوك تنسى هذا قشتان يتذكر هذا الرجلت كذا هي النجار يال الركويس قوي بيبوتها عدارش إلا ورد زبوطة لجنة ميمدو لجوت أنا أقول لك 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 أنا دراغ می سوستی سوای گبا به سوستی نه متر داده بیتون دم مسیر مل نگرتنی مالش نه لانی که زم مل ست نگرنی اونه تین نم نگر به میگر مونیتا به ماه تم تم تو کار داده بیته کنات سنا ونا زم تاجل جل جالش دب دبیونی زم تا راهیل ایو یه متر داده بیتو فکر دب دبی بلات سر اینجالش مالش نه آه که زم شبیه دب دبیون سکبل کاوست یه نبره لیلا نگر نبره مالش نه ይሄ ነገር ምንድነው ብዬ ስጠይቃት ይሄ ነገር በዚህ መንገድ የመጣ ነውና ብላ ተገልጽልኛለች ያው ብዙ ዚጋ መግለጽ ለማልፈልግ ነው ፈተና ስለሆነ ማለት ነው ከዛ በኋላ ምንድነው ነበር አንድ ጠይም ሰው ያለ በግራ በኩል ከኔ ጋር ማለት ነው ከዛ እዩልሻን ይለኛል ይሄ ይለኛል ይሄን ስራ ስታሰሪ ይለኛል በህልሜ ማለት ነው ይሄን ስራ ስታሰሪ የሚመጣብሽ ፈተና ነው ይለኛል እስከ ሞት ድረስ የሚያደርስ ፈተና ይመጣብሻል ይለኛል جيني لينيال أيش إيه جيني لينيال إيه فتنة سيمة تا أني أصلي في الشارع لينيال فتنة سيمة تا أني خلي أسكر الشارع لينيال مالسنا كذا عند زاي لينيال بين النافقين كذا بولا يمملك فيك عند دهونا وكوين الزلي من منا قريب لا من ما بيتي بمتاقة والناتي دينجل ماري مساعدة على تقول النجار النا قد سا سبكة جواي مقبض فلكوين لا نقرأ شمس على جبيت لسرة نا للي سلينو ناز قالوا تدريجي ما بيتي بمنين تمنجر ديسنا وما نقرأ شو بيجي على كش ماملا كردين إيه أنت فك أدنى بيجي سبكة جواي تون فلقة تعلو بيجي قبوهين ما ديسنا نا ما بيتي دينجل ماري ما عنده بتوناي زاهو لسا ما هالكم ميسن نقر عباتو تزم بيلون برمي عدم توني ما ديسنا كذا عند عبات لنقدر نتيم تونا برنا أريت تلجم من عينك قدنات كيف نيمت أش من عم بلو تيجي قوي مالسنا نا يلا نقدر نقدر خواتش زاسب سبعة لي مالسنا عندي بيت كريستيان على ماله بيت كريستيان أسرع أسرع له هني ياش لانت ما يدرجنا ما يفكر نقدر من ينور على له نا وصاني ونزاو تعلم دي وصلنا درجوا لي مالسنا كذا مهلا عباد وتبك أكعون شونا متفلجون نقدر بعملو نرداش على نالو أما بيتاتم مريت لا تمزح كذا الزاو كبيت كريستيانات أجا بهي مريتي هنا إيه مريتي هنا بلوت أي يكون أي هاي هون مال خاطر يمي كيل وش على يك أربال بيت كريستيان على يك أربال لو ده في تي بيت كريستيان تلقنا بيت أم بزوج سوي مدار مس أرجع بيت زي كبي سرة لبيت كريستيانو يك أربال ناش التاي فترة ليلا بوت هفر لقوا خاطر كذا عن تلم من دي ترجع مريتي اللي منع من نجار علوي يعني إن قديم ما بيتين مس أرجع بيت في سرة بلش كفا كرش مريتون دمو راس شاستك هكيا الخاطين كذا ولا من دنيا تفتر عصر مسك أنا مستقبل مولع عشان دي ترجع الناس تكاكل علوي كورادا بيتا كنتون عن ناقرو كذا يمن قست عكال عن ناقرو كذا ولا مريت ميست بس من قد استكاكلوا الخاتشة ما لسنا كذا ولا يان نجار على الرجو قلتوا نعمتوا عن ناقرو من عم النجار كبيت كريستيانو ورد بله هو ده جران إذا ستيج يقل له مريت على نازف من عم النجار لبس يان المريت بصر مسك أنا مست عندي فز أما عندي عندي على الرجو ورسوان بيزور على الرجو شو ما لسنا كذا ولا تقرنينا ናይ መሬቱን ለልናስ ረከብሽ ነው ይሄው መሬቱ አሉኝ ማለት ነው ከዛ በኋላ እጄ ላይ ምንም ነገር የለም መቆፈራ የለም በምን እንደሚሰራ አላቀን ድንግል ማርያም በሸራንም የሚሰራ ቆርቆሮ በቆርቆሮንም የሚሰራ በምን እንደሚሰራ ነበር የኔ ነገር ማለት ነው ከዛ እንግዲህ ይሰራል ካልሽ እንግዲህ አንቺ እንደፈቀድሽ አንቺ በፈቀድሽው መንገድ ይሰራልሻል ግን እኔ በምን እንደሚሰራ ወይኔ ሱባኤ ገብቼ ባልጠየቅኩሽ ነበር አልኩኝ ደንግጬ ማለት ነው ከዛ በኋላ ምንድነው ያደረኩትኝ ወደ አዲስ አበባ መጣሁኝ አዲስ አበባ መጣውና አንድ መሐንዲስ አለ ማቀው እዛኛ ጋር ገዳም መጥቶ እንደዚህ እንደዚህ መጸዳጃ ቤት ላሰራ ነውና ካርታና ዲዛይን ስራልኝ አልኩት ማለት ነው ከዛ ስለው እንዴ ራሄል ምን አስበሽ ነው
تايو يقربش على تاسري ودي بتعمو سمينتو ودنا وفلونا جرو ودنا ويقربش عليه. بسوسرني سواسوت ما. بفتزو ما يكرم مالفتين إيه مبران سرانو يكرم مالفتين أما بيتي ترى لين على تشالكوت كذا ولا سر رالين هيركوين كذي هودي مثلاً يعني الواد زاير كوتين سينيو كانيو سران دميت جمر تناقر كوين ماك سينيوك أنا بري لك أنا برا يمين لك هاك أنا برا فتنا ويتنا الصبي ما لسنا. ماشي. كذا ولا يمين لك هاك أنا فتنا تنا الصبي واتو تشالو. نابد أم كتب كتب لي هنا زاقد بي نبرا نقر تاك أيرا هلو نقر فتانا هنا لني مالتنا كذا من دلنا يادر ركوتي إذا سرا سنسرا عند لجناني بتشا عند كانو لنا سنقفر عبرن مالتنا إهي ما بيتي سرا نو أيكر فقر على لتبية مالتنا كذا ما قفر يقام من أمني لنين كدوس ميكايل يمي فلفل لد واشا يمي فلفل لد سنوك أيا واسين مسارا بيت مالتنا كذا بوهلا داسان باجيو جيس تلك أباتالو بيت ألو تمي أجزو نگارو تو سب سب سیلو لین ورز آب و تهیت خون که از آب از آزوریانه و نه آب دز علوت آگزون اندزین دزی سر جمری نبره فتن آو گنا سیل کانوی تن سابین به مکنیت دنالکم سلزی بز علوت آگزونی سلچو نیا بات لگ آب بات نچو این سر است سری لج ساتی ندب شاله بتشن اسکت قریت رست حالک شالش بین ساتون ندب لش فتن آو بز آبلش این سر ستاشن دات بيجي عادر عشان زينيز إني علوين ما لسنا ناو الشعب وامس هجنا على وياه هم اللي سكين كذا مهلا سمع اللي سلك ما بيتينا جسر عندي فينا مسرة بيجي بق عليك سلو هيرا ساتن كل فيوس تاني مين سرا كذا مركي بولا ما لسنا كذا كذا برجع بريل بالد أبك كتوني ثا عندهن دم ماتسن زام يا جل جلد سلس على جوتوني زو راهي اللي تعلت سرا لسرانا وبلو ما تقول ما لسنا مالت لك مزمرة لألوت ما استمرتشو؟ إذا تقبلتم يوتيوب سبسبو؟ تقبلتم يوتيوب سبسبو؟ تقبلتم يوتيوب سبسبو؟ يبلك السرامي صاروا لجوا تونيزو؟ ما تأمل لسنا؟ قري إني أبغى قاهر كوين تأيك كوين تألو تندي على قولي تألو تندي زولي؟ ساكلا يوم عري ماو؟ كذا بولا نزل لجوا تيزو متى؟ سرعة سرعة كذا سرعة سرعة ميبلا نجار يسفر لقال لك فزونا جار يسفر لقال يعني هي النجار على علاقة أنتو يسرع لي ميلون نجارنا، كذا ما بيتين طيب قاتين ما بيتين سرعش يسرع، مقدم يسفل لقال، يبرك السرعة ميسرع لجوت مي يسفل لقال، بعد أم كبرنا وسيب قفرة مالتنا، نا، إيه هنا جري يسفل لقال، سمين تو يسفل لقال، ما قفرة يسفل لقال، بزونا جري يسفل لقال، يعني ديسنا ما درجني على قاتين مالتنا، كذا وهلا ما بيتين بس ولا يدرج، كمد أبك أولاي، كمد أبك أولاي، بيتهم ببركة مولاتو، ببركة مالتنا. كميت أبغى أقوله بقى أنا ما من سكاك تدرس بيجسام من توي مات على بيجسام من توي مات على بقى من تناو ندزية أيك أشين دي ثارجة تسرانو إنه من علاط من أم بلوات أيكم كن إنه راسا شو ميكر زي تكسيان علاط ميكر من أكر أباتوش جمرة بنت لابن تيدي هون نبر ميلو جمرة شت لشو تيدي هون عندي ثارجة تسري هون يميل يا كي تيجي كوينا برا كن زعاجين برو فتنا دمو أباتوش كاني بلي أبرو تغافت أولين يال زعاجلنا برو نعكر غزابير أكبر لي بزي عقد أمي ما بيتي تطبق أتونا كذا بوارا يا وليلا نعكر نبرو ينبرو من دنا زعاجا يان نسراني يسرا لزعل ما بيتي قدرلت ويم دمو ما بيتي لفك أدتو نعكر ستتعقل ليلا نعكر نبرو سبالي نبرو ما ليتي يوم أجلس كتال في نيزكا عادي ثابا فوق يسرا تشنو إنت زيارة رأي زملو ليلا كرلش؟ بس سلكنا من التعود كي تاقيني هو سلكي ما مالشو؟ سلكنا عندون دم سلكوني ستن عندون دم هي سلك اللي أسفل لك شي تشلال عندك أمبلوني ستن سلكون ما لسنا ميمي تاچن سوى أزاقا جيس اللي شي كذا دول خلتي إنك دي إما بيتي بيت سيسارة زن ما للم إما بيتي فك أدتو نقر كله عدر قال له نيالي نعم ما بيتي تفك أدلين نيالي إما بيتي بيت لسارة ما بيتي تفك أدلين نيالي كذا بوهلا كوندم بلاي من أقرب كذا ولا كذا ولا بس ألو تناوي عجزي أي أنا ده لمصر يا سمينتو جوا أتوش لمصر يا مزمرة عكافة دوما مدوشات من عمل لكلي السنة مي جمرة ولك السنة مي جمرة بس لكلي كذا سك أتدمو بركة سر على مصر الجوت لما جوات شو زاسي صارون داير راو بلو جنزة بلاكلي طيب كل مي كلمونه كذا سك أتل من دنيا لكلي سمينتو عشوا مجزات يلا بتعشوا تجزا تقدر تجزا كذا سمينتو فيرو برتا برتو كله ما عندي نيجا با
بتام بزوفتنا نبرد بيت تيجي بتام بزوفتنا أسكام ودرس يمي درس يعني زابوت على درس وبينات يعني قرب ما بيتلفة مترش عليه تمرق خلاص بدست ليني تمرق مترش عليه سمرق بتام بدست ليني صار تصرتوا مالتنا كده ما يسايشين برا أوكي سدستورة على الملام سيدرس بس سدستورة استنا تصرت على لقى تذكر يا يقوم صوف
يا باتو تشاتشن قطر أسرادتين عرات ولتش أسرا مسكان عرات زيرو عرات وليدة كريستيان قدا ولتش أسرا ولتان تجمرو بس أبدا يتتمك أتش أسرا ولت جمرو لابيدة كريستيان لي يجلو مات يعلم ماتش يكويش كمونام كمونام بلاي كان دي مني مر بلاي وسادة مثلا جايتا سرطة أسمر قال جلال ملاكة سيون كفلة جورس أدك يدور أسرا دارينو كدي هون مزاوني هالشو بكا كزي والا أنشي منم ما بتيلاش ميم هيد يموتات يم جبات أنشي بمتس هذا يوم مسرات منور أو نا يا سكلا يمارين نو يبركة سراسرو نو عالمو تلك يبركة بوتانو تلك إدنة بوتانو يفوس بوتانو إم مملك أني زبوتهني بيوت أتنورم كما تيلا لت إم مال بالت زبوتانة بيوت ينور كنا قبل الله أوس قبل الله نتلا يسوي بوتانو በጣም ትልቅ ቦታ ነው ዋሻው መግለጽ ብትል እንደዚህ ደስ ይለኛል ግን በቃንቺ አሁን እዛው በቃ መንግስሽ ማገኘሽ ነው ተወሪ ማለት ከዚህ ማለት እሱን አላወኩኝ ምስካውን እሱን ገና አላውቅም የመቤቴ ፍቃድ ነው የሚሆነው መቤቴ የፈቀደችውን ነገር በእኔ ላይ ታድርግ እኔ ማመሰግናለሁ እንግዲህ እንደሰማችሁት እንዳያችሁት ለእህታችን ለራሄል መቤታችን ገና ከዚህ እያለች ይተረግላት እንዴት እንደምትመረጥ ዱባይ ሄዳ እንዴት እንደደረሰችላት ከዛ መጣ ደግሞ ይሄው በቤቷ ክትም ብላ በቤቷ ነው ያለችው ለምንድን ነው አሁን ወደ ከተማ የመጣሽው ወደዚህ የመጣሁትኝ የሰቅላየ ማርያም ትግር እንዲፈታልኝ በቤቷ አዳራሽ እንዲሰራልኝና ለዛ ነው የመጣሁትኝ እዚህ መጣ መስክረት የሰጠች ገሪላ ታቀታለሽ አዎ የናዝሬት ወልጅ አዎ ስለዚህ እሷና እሷ ጋር ተገናኝታችሁ ነው እኔን የኔን ስልክ አገኘሽው ያሰብኩ አዎ አዎ ስለደውልኝም እንደዛ ነው ያለው እንግዲህ የኔን ይመስላል እመቤታችን ያደረገችላት አሁንም ያደረገችላት እዛው ቤቷ ሆና ቤቷን ያሰራች ካደረገችላት አንጻር እኔ ባደርግ ለሷ ማደርገው ነገር ሊገልጽልኝ አይችልም ብላ እቺንም ደብዳቤ ይዛ ኡነተኛነቷን ማለት ነው ከደቡ ዝም ብሎ ዛሬ በዝም ብሎ ቤተክርስቲያናችን ያው ጠያቂም ተቆጣጣሪም በብዛት ስለማይኖር ያም እየገባ እየተመሳሰለ መነኩሴ ነኝ ቄስ ነኝ ሰባኪ ነኝ ዘማሪ ነኝ ይያለም የሚመሳሰለው ቀሳጢው ሌባው ስለበዛ እታችን ግን ያው የደብሩን በስክሪቶ በእጅ ጽፈ የተጻፈ ይዛ ቤተክርስቲያን አሁንም ያሰራች ነው የተደረገላትን ሰምታችኋል የእመቤታችን የቅድስት ድንግል ማርያም በረከቷ ረድኤቷ ይለየን እንግዲህ እህታችን እዚህ ድረስ መጣ እህታችን ያደረገችላትን ተናግራለች እኛ ደግሞ ያለ ማስተዋሻ እህታችንን በመጣችበት ተመለሽ አንልም ምን እንደሆነ እንግዲህ አብረን እናያለን ይሄው እህታችን ማስተዋሻ ምን እንደሆነ ብታዩ ደግሞ ደስ ይለናል የሚገርም ነው ነራሲ ካየው ቆይቻለሁ በጣም ነው ማመሰግነው እሺ እግዚአብሔር እናቴ እንድንግል ማርያም ነው የሰጣችሁኝ በህይወት ቁሜ እንደር ያደረገችኝን ማሙላክ አሜን እጅግ በጣም አመሰግናለሁ እመብራን ታክብርልኝ አሜን እንድንግል ማርያም ተጠብቅልኝ በርቺ ባለሽበት ይሄው ያንቺን አሁን ይሄንን የሰሙ ሰዎች በጣም ብዙ ካንቺ እንደሚማሩ አሁንም ደግሞ ደስ የሚለው ነገር ተደርጎልኛል ይፈልገውን አግኝቻለሁ ብለሽ ጥላሻ ሳትይጂ እዛ ሆነሽ ቤቷ እዛው እደጃ ላይ ሆነሽ እንዲህ በትጋት ያሰራሽ ሁሉ ነገር ይቅርብይ ብለሽ እናትሽንም አባትሽን ቤተሰቦችሽን ትተሽ ሌላ ነገር ሳያምርሽ በዚህ በወጣትነትሽ ኑሮ መመስረት ልጅ መውለድ የሚሉትን ነገር ለሷ ሰጥቻለሁ እሷ ባለች ሰዓት ሁሉ ነገር አደርጋለሁ ብለሽ እንዲህ ስለምታደርጊ እሷ ካንቺ ጋር ትሁን አሜን ያነሳሳን ያስጀመረን እንዲሁም ደግሞ ከኛ ጋር ሆኖ ያስጨረሰን ያስፈጸመን አምላክ ስሙ የተመሰገነ ይሁን የእናቱ የድንግል ማርያም ምልጃ በረከቷ አይለይ ለዘላለም አሜን ወስብሐት ለእግዚአብሔር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም